በሰሜኑ የኢትዮጵያ ክፍል የህዋት ቡድን የከፈተውን ጦርነት ለመመከት ከሁሉም የኢትዮጵያ አካባቢ የተወጣጣ ኃይል ወደ ስፍራው እየዘመተ ይገኛል በርከት ያሉ የውጭ ሀገራትና የሀገር ውስጥ ፖለቲከኞችና ግለሰቦችም ጉዳዩን በመደገፍ ቲውተርና ሌሎች የማህበራዊ ትስስር ገጾችን ጨምሮ በሌሎች መገናኛ አውታሮችን በመጠቀም ሀሳቦችን በስፋት እየሰጡም ይገኛል የቀድሞው የኬንያ ብሔራዊ ጉባኤ ምክትል አፈ ጉባኤ ፋራህ ማሊም በሰሜኑ የኢትዮጵያ ክፍል እየተደረገ ያለውን ጦርነት አስመልክቶ ሀሳባቸውን ከሰጡ ፖለቲከኞች መካከል አንዱ ናቸው ኢትዮጵያ ነቷን ነጻነቷን እና የድንበር ውህደቷን ለሚያስጠብቅ ብቻ ነው የምትገባው ሲሉም ነው በትዊተር የማህበራዊ ትስስር ገጻቸው ላይ ያሰፈሩት ፋራ ማሊም በህዋት አገዛዝ ጥላ ስር የነበሩት ሶማሌ አፋር ኦሮሞ ቤንሻንጉል ጋምቤላ ሌሎች የኢትዮጵያ አካባቢዎች ነጻነታቸውን በማወጅ እያንዳንዷን የኢትዮጵያ ክፍል ከሽብር ቡድኑ ህዋት መጠበቅ አለባቸው ሲሉም ምክር አዘል አስተያየታቸውን ሰጥቷል ጦርነቱም የአማራና የትግራይ ሳይሆን የህዋት ቡድንና የኢትዮጵያውያን መሆኑም ሊታወቅ ይገባል ብለዋል የፖለቲከኛውን ፋራህ ማሊም ሀሳብ በመደገፍም በመቶች የሚቆጠሩ የትዊተር ተከታዮች ድጋሚ ሀሳቡን አጋርተዋል ሀሳባቸውንም ሰጥቷል ከተከታዮቹ አንዱ ዘድሪን በሚል ስያሜ የተጠቀሰ ግለሰብ እኔ የሶማሌ ብሄርተኞች የኢትዮጵያን የድንበር አንድነት ሲጠብቁ በህይወት እያለው አይቻለው የአፍሪካ ቀንድ አንድ ትልቅ ቤተሰብ ቢሆንም ቅር አይለኝም ሲል ሀሳቡን ሰጥቷል የኤፌድሪ የንግድና ኢንዱስትሪ ሚኒስትሩ መላኩ አለበልም በትዊተር ገጻቸው ኢትዮጵያን የሚያድናት ህብረታችን ነው ብለው ጽፈዋል በኢትዮጵያና በአፍሪካ ቀንድ ሰላም ለማምጣት የሚደረገው ጥረት የሚሳካውም ህወት የተሰኘውን ቡድን ዛሬ ላይ ማጥፋት ሲ ይቻል ብለዋል የህወሀት ቡድን ህጻናትን በግዳጅ ለውትድርና የተጠቀመ መሆኑን አለም ሊኮን ነው ይገባል የሚሉ የትዊተር ማህበራዊ ገጽ ዘመቻዎችም አሁንም ተጠናክረው እንደቀጠሉ ናቸው በርካታ ኢትዮጵያውያንና የኢትዮጵያ ወዳጆችም ይህንኑ ጉዳይ በመቃወም ሀሳባቸውን እያጋሩ ነው ኮንግ አልማሀዲ አዳም የተሰኘ ግለሰብ በትዊተር ገጹ ላይ ኢትዮጵያ የህፃናት ውትድርናን የተቃውሞች ሳለ የተባበሩት መንግስታት ድርጅትን ጨምሮ አለም አቀፉ ማህበረሰብ የህወሀት ቡድን ህጻናትን ለጦርነት የተጠቀመ ስለመሆኑ ለመናገር አለመድፈራቸው የሚያስገርም ነው ብለዋል። ሁኔታ አለም አቀፍ የጦር ወንጀል ነው ዝምታው ስለምንድ ነው ሲልም ይጠይቃል ፊቸሪካል በሚል ስያሜ ትዊተር የሚጠቀመው ኡጋንዳዊም እኛ በሀገራችን የሚገኘው የኮኒው ኤልአሬ ሽብር ቡድን ህጻናትን ለጦርነት በመጠቀሙ ከፍተኛ ህመም ነው የተሰማን አሁን ላይ ህወሀት እያደረግ ያለው ነገርም ተመሳሳይ በመሆኑ ልናውግዘው ይገባል ብለዋል የህጻናት ውትድርና እንዲቆመም ድምጻችንን ከፍ አድርገን ማሰማት ይኖርብናል ሲል ገልጿል በውጭ ሀገራት የሚኖሩ ኢትዮጵያውያን ኢትዮጵያ ትፈልጋቸኋለች በሚል የማህበራዊ ሚዲያ ዘመቻ የተሳተፉና የውጭ ሀገራትን ጫና ለመመከት እየሰሩ መሆኑንም ለማወቅ ችለናል